ሰላም ዴታ አላችሁ እንኳን ወደ FX አበሻ ብርና መጣችሁ በዛሬው ቪዲዮ የምንመለከተው ስለ ማርኬት ስትራክቸር ነው ማርኬት ስትራክቸር ማለት ፎሬክስ ላይ አቅጣጫው ወዴት ነው ሊሄድ የሚችለው ይሄ ከረንሲ ፔር ወዴት ይሄዳል የሚለውን ለማወቅ የምትጠቀሙበት አናሊሲስ ነው ማለት ነው ፎሬክስ ላይ ሁለት አይነት አናሊሲሶችን ትሰራላችሁ የመጀመሪያው ቴክኒካል አናሊሲስ ነው ሁለተኛው ደግሞ ፈንዳመንታል አናሊሲስ ነው ቴክኒካል አናሊሲስ የሚባለው ቻርቱን በመመልከት የተለያዩ ሌቭሎችን በማየት ይሄ ማርኬት ወዴት እየሄደ ነው የሚለውን የምትወስኑበትና እናንተ ደግሞ ትሬድ ላይ ስኬታማ እንድትሆኑ የሚያደርጋችሁ ነገር ነው ሶ ቴክኒካል አናሊሲስ ስትሰሩ መጀመሪያ ማወቅ ያለባችሁ ደግሞ ምንድነው ማርኬት ስትራክቸር ነው ሁለተኛው ደግሞ ማወቅ ያለባችሁ ፈንዳመንታል አናሊሲስ ነው ለምሳሌ የተለያዩ ዜናዎችን ማንበብ መቻል ነው እነሱን እንዴት ማድረግ እንደምትችሉ በቀጣይ ቪዲዮ አሳያችኋለሁ በዚህ ቪዲዮ ግን ስለ ማርኬት ስትራክቸር እንዲሁም ቴክኒካል አናሊሲስ ስለሆነው ነገር እናወራለን ሶ ማርኬት ስትራክቸር ምንድነው በጣም በቀላሉ አቅጣጫው ወዴት ነው የሚሄደው የዚህ ማርኬት የሚለውን መለየት መቻል ነው ለምሳሌ ዩሮ ዩኤስዲን ትሬድ ያደረግን ቢሆን ዩሮ ዩኤስዲ ወዴት ነው እየሄደ ያለው ወደ ላይ ነው እየወጣ ያለው ወይስ ወደ ታች ነው እየወረደ ያለው ወይስ ደግሞ ወደ ላይ ወደ ታች እየሄደ ነው የሚለውን ማወቅ ስትችሉ ማርኬት ስትራክቸርን ተረድታችሁታል እንላለን ማለት ነው ሶ ሶስት አይነት ማርኬት ስትራክቸሮች አሉ የፎሬክስ ማርኬት ላይ የመጀመሪያው አፕ ትሬንድ ነው ሁለተኛው ሎ ትሬንድ ነው ሶስተኛው ደግሞ ሬንጂንግ ነው ስለዚህ የፎሬክሱ ማርኬት ስትራክቸር ከነዚህ ከሶስቱ ውጪ ሊሆን አይችልም የሚሆነው ከነዚህ ሶስቱ ውስጥ አንደኛው ነው ማለት ነው ሶ የመጀመሪያው አፕ ትሬንድ የሚባለው ምንድነው አፕ ትሬንድ የሚባለው ማርኬቱ ከታች ጀምሮ ወደ ላይ በሚወጣበት ሰዓት ይሄ ማርኬት ስትራክቸር አፕ ትሬንድ ማርኬት ስትራክቸር እንለዋለን ሁለተኛ ደግሞ ሎ ትሬንድ የምንለው ማርኬቱ ወደ ታች ሲወርድ ነው ሶስተኛ ላይ ደግሞ ያለው ሬንጂንግ ነው ሬንጂንግ ማለት በተመሳሳይ አይነት ሌቭሎችን እየነካ ለምሳሌ ዝቅ አለ መጀመሪያ ከዛ ከፍ አለ ዝቅ ከፍ ይያለ ተመሳሳይ የሆኑ ኪ የሆኑ ሌቭሎችን ክሊክ ያደረገ ማርኬቱ ወደ ላይ ወደ ታች የሚል ከሆነ ሬንጂንግ ወይም ደግሞ ኮንሶሊዴት ያደረገ ነው ይሄ ማርኬት ስትራክቸር ብለን ዲሳይድ እናረጋለን ማለት ነው እና እንደነገርኳችሁ የመጀመሪያው አፕ ትሬንድ የራሱ የሆነ ስም አለው ስሙ ምንድነው ቡሊሽ ማርኬት ይባላል ቡሊሽ ማርኬት የሚባለው ወደ ላይ በሚወጣበት ሰዓት ይሄ ማርኬት ስትራክቸር አፕ ትሬንድ ብቻ ሳይሆን ቡሊሽ ተብሎም ይታወቃል ማለት ነው ቡሊሽ ትሬንድ ይባላል ሁለተኛው ደግሞ ይሄ ወደ ታች የሚወርድ ከሆነ የዚህ ማርኬት ስትራክቸር ሎ ትሬንድ ቢባልም ሌላኛው ስሙ ደግሞ ምንድነው ቢሪሽ ይባላል ቢሪሽ ማርኬት ስትራክቸር አለው ሶ ቡሊሽ በሚሆንበት ሰዓት ማርኬቱ ምንድነው የሚያደርገው ከታች ይጀምርና ከፍ ያለ ይሄዳል ሃየር ነው ሙሉ ስትራክቸሩ ይሄኛው ደግሞ ሙሉ ስትራክቸሩ ምንድነው ሎወር ነው ሶ ሃየር ከሆነ ሙሉ ስትራክቸሩ ይሄ ምን ይባላል ወደ ላይ ሲወጣ ሃየር ሃይ ስለዚህ እዚች ጋር ያለችዋ ሃየር ሃይ ትባላለች የራሳቸው ስም ስላላቸው ማለት ነው እዚህ ጋር ያለው ደግሞ ምን ይባላል ሃየር ሎ ይባላል ስለዚህ ይሄ ሃየር ሃይ ይባላል እዚች ጋር ያለችዋ ደግሞ ሃየር ሎ ይባላል so ይሄ higher high higher low የተባለበት ምክንያት ምንድነው ሙሉ እንደ ስትራክቸር ስናየው ወደ ላይ ይወጣ ስለሆነ ይሄኛው ምን የሚባል ስም ተሰጥቷል higher high ወደ ታች ሲወርድ higher low ወደ ላይ ሲወጣ higher high higher low higher high higher low higher high ስለዚህ የዚህ ስትራክቸር ልክ እንደዚህ አይነት ስም ተሰጥቷል ትሬንዱ ምን አይነት ትሬንድ ነው አፕ ትሬንድ ወይም ደግሞ ቡሊሽ ትሬንድ እንለዋለን ሁለተኛ ያለው ቢሪሽ ትሬንድ ነው ቢሪሽ ትሬንድ ወይም ደግሞ low ትሬንድ ነው low trend የተባለበት ሙሉ ስትራክቸሩ lower structure ስላለው ነው lower ነው structure ስለዚህ እነዚህ ደግሞ የዚህ ተቃራኒ ናቸው higher high የነበረው የዚህኛው ምን ይሆናል lower high ምክንያቱም ሙሉ እንደ structure lower ነው ከዛ በኋላ ወደ ታች ወርዶ ወደ ላይ ስለወጣ የlowሩ high ነው የዝቅታው ከፍታ እንደማለት ነው ይሄኛው ደግሞ እዚች ጋር ያለችው ደግሞ lower low ትባላለች የዝቅታ ዝቅታ እንደማለት ነው ሶ ሎ ሰራ መጀመሪያ ሎወር ሃይ ሎወር ሎ እዚህ ጋር ሰራ እዚህ ጋር ሎወር ሃይ እዚህ ጋር ድጋሚ ሎወር ሎ ይሰራል እዚህ ጋር ሎወር ሃይ ሎወር ሎ ሎወር ሃይ ሎወር ሎ ሎወር ሃይ ያለ ይሄዳል ማለት ነው ስለዚህ የዚህ ማርኬት ስትራክቸር ሎ ትሬንድ ነው የቢሪሽ ማለት ነው የቢሪሽ ትሬንዱ ስትራክቸሩ ሎ ትሬንድ ነው ወይም ደግሞ ሎወር ሎ ሎወር ሃይ እየሰራ የሚወርድ ስትራክቸር ስላለው bearish trend ወይም low trend እንለዋለን ሶስተኛ ላይ ያለው ማርኬት ስትራክቸር ደግሞ ሬንጂንግ ነው ሬንጂንግ የተባለበት ምክንያት
ተመሳሳይ አይነት ቦታዎች ላይ ክሊክ ያደረገ ስለሚሄድ ነው። ለምሳሌ አንድ መስመር بنሰምርበት እዚች ጋር እንደምታዩት እኩል የሆኑ ሃዮችን ይዟል። ተመሳሳይ የሆኑ ሃዮች ሌቭላቸው አንድ አይነት ነው። ከታችን بنመለከት እኩል የሆኑ ሎዎችን እኩል የሆኑ ሌቭሎችን ክሊክ ያደረገ የሚሄድ ከሆነ የዚህ ማርኬት ስትራክቸር ሬንጂንግ ይባላል። ሶ እንደምታዩት እዚች ጋር እኩል የሆኑ ሌቭሎችን ክሬት አድርጓል። ከላይ ከፍታዎቹ እኩል ናቸው፣ ዝቅታዎቹ እኩል ናቸው። ኤግዛክትሊ ልክ ማርኬቱ ላይ ስታዩት ልክ እንደዚህ ላይ ሆን ይችላል፣ ግን ተመሳሳይ አይነት ነገሮችን በዚህ አይነት ከፍ ዝቅ ያለ የሚሄድ ከሆነ ሶስተኛ ላይ ያለው ማርኬት ስትራክቸር ሬንጂንግ ነው ማለት ነው። ይሄን ማወቃችን ታዲያ ጥቅሙ ምንድነው ካላችሁኝ እዚህ ጋር ያለውን ነገር ላስረዳችሁ። ሶ ማርኬት ስትራክቸር ምንድነው ጥቅሙ ካላችሁኝ ዋናው ወይም ደግሞ ፎሬክስ ገብቶናል የሚባለው ማርኬት ስትራክቸርን መለየት ስንችል ነው። እዚህ ጋር እንደምናየው በጣም ግልጽ በሆነ መልኩ አይደለም ማርኬቱ ላይ የሚወጣው። ግን ይሄንን ከተረዳችሁ ለምሳሌ አፕ ትሬንድ ከሆነ ምንድነው የምታደርጉት? ባይ ነው የምትሉት። የት ነው ባይ የምትሉት? ሃየር ሎዎች ላይ። ሃየር ሎ ላይ እዚህ ጋር ባይ ስትሉ በገዛችሁበት ጊዜ ማርኬቱ ወደ ላይ ከወጣ በእናንተ አቅጣጫ ከሄደላችሁ ማርኬት ስትራክቸሩን አፕ ትሬንድ እንደሆነ ስለተረዳችሁ ማርኬቱ ወደ ላይ ስለወጣ ምን ታደርጋላችሁ? እዚህ ጋር ትርፍ ታገኛላችሁ። ምክንያቱም እዚህ ጋር ባይ ብላችሁ እዚህ ጋር ስለሸጣችሁት ማለት ነው። ሶ አፕ ትሬንድ እንደሆነ ለይታችኋል። ሎ ትሬንድ በሚሆንበትም ሰዓት ሎ ትሬንድ ስትራክቸር እንዳለው በምታውቁበት ሰዓት ባይ አትሉ፣ ነገር ግን ምን ትላላችሁ? ሴል ትላላችሁ። አሁን ወደ ታች እንደሚወርድ ካወቃችሁ የማርኬቱ ስትራክቸር ሎር ሃዮችን በሚፈጥርበት ጊዜ እዚህ አይነት ሌቭሎች ላይ ሴል ትላላችሁ። ስለዚህ ማርኬቱ በዚህ አይነት መልኩ የፈለገውን ነገር ሰርቶ በሚወርድበት ሰዓት ትክክለኛ አናሊሲስ ስለሆነ የሰራችሁት ትርፍ ታገኛላችሁ ማለት ነው። ስለዚህ ማርኬቱን ስትራክቸር የምታውቁበት ሁኔታ ማርኬት ስትራክቸርን መለየት ነው። ማርኬት ስትራክቸርን ከለያችሁ ደግሞ ትክክለኛ የሆነ አናሊሲስ መስራት እንድትችሉ ያግዛችኋል። ሬንጂንግ በሚሆንበት ሰዓት ደግሞ ምን አይነት ነገሮችን መስራት ትችላላችሁ? እዚህ ጋር ለምሳሌ ባይ ብላችሁ እዚህ ጋር ሴል ማለት ትችላላችሁ። እዚህ ጋር ባይ ሴል። ይሄ ግን ብዙ ጊዜ ትሬድ ለማድረግ አይመከርም። ማርኬቱ ሬንጅ የሚያደርግ ከሆነ ኮንሶሊዴት የሚያደርግ ከሆነ እዛ ማርኬት ላይ መሳተፍ በፍጹም የለባችሁ። ነገር ግን ከሁለቱ አንዱ ለምሳሌ አፕ ትሬንድ በሚሆንበት ሰዓት ባየር ሆናችሁ ወይም ገዢ ሆናችሁ ለዩሮ ዩኤስዲ ከሆነ እሱን ትገባላችሁ። ሎ ትሬንድ በሚሆንበት ሰዓት ደግሞ ሴለር ሆናችሁ ሴል ብላችሁ ማርኬቱ ላይ ትገባላችሁ። ይህንንም የምትሰሩ ከሆነ ሬንጂንግ ማርኬት ስትራክቸር ላይ የምትገቡ ከሆነ ሌብሎችን ቼክ በማድረግ እዚህ አካባቢ ላይ ሴል እዚች ጋር ደግሞ ባይ ያላችሁ እንድትገቡ ያስችላችኋል። ግን ይሄኛው ከባድ ይሆናል ማለት ነው ማርኬቱን በደንብ ለመረዳትና ትክክለኛ የሆነ ትርፍ ለማግኘት፣ ምክንያቱም ስትራክቸሩ ብዙ የሆነ ስፔስ ስለማይሰጣችሁ። ነገር ግን አሁን አፕ ትሬንድ በሚሆንበት ሰዓት እዚች ሎር እዚህ ጋር ሃየር ሎ ጋር ባይ ብትሉ ምን ታደርጋላችሁ? ማርኬቱ የፈለገውን ነገር ሰርቶ፣ ግን ምን አይነት ማርኬትን የሰራው? ከፍ ያለ ስትራክቸር ነው የሰራው። ወደ ላይ ነው የወጣው አይደለ? ከየት ጀምሮ? ከዚህ ጀምሮ እዚህ አካባቢ ደረሰ። በአንድ መስመር ብናሰምረው ይህንን ያክል ፒፕ ቫሊዩ ሊሰጣቸው የሚችለውን ትርፍ እንድታገኙ ያስችላቸዋል። ሴል በምትሉበትም ጊዜ እዚህ አካባቢ ለምሳሌ ሴል ብላችሁ ከሆነ ወደ ታች ወርዶ እዚህ አካባቢ ላይ ቢሆን ይሄ ቫሊዩ የሚሰጣችሁ ከዚህ ጀምሮ እዚህ ድረስ ወርዶ እዚህ ድረስ የሚሰጣችሁ የፒፕ ቫሊዩ ትርፍ ማግኘት ትችላላችሁ ማለት ነው። ማርኬቱ ምንም ያክል እንቅስቃሴውን ቢያደርግ እናንተ እዚህ ጋር ሴል ብላችሁ እዚች ጋር ሴል ብላችሁ ወደ ታች ወርዶ እዚህ ሌቭል ላይ ደርሶ ማርኬቱን ብትዘጉት ትርፍ እንድታገኙ ያስችላችኋል። ማርኬቱ ላይ የሰራው ነገር እናንተ ላይ ተጽዕኖ አያመጣም፣ ምክንያቱም እዚህ ጋር ሴል ስላላችሁ። ሴል የምትሉበት ቦታ ሎወር ሎዎች ላይ አይደለም፣ ለምሳሌ ቢሪሽ ትሬንድ ላይ ሎወር ሃዮች ላይ ነው። እዚህም ጋር ሎወር ሃይ። ይሄ ማርኬት ካመለጣችሁ እዚህ ጋር ሴል ካላላችሁ እዚህ ጋር ሳይሆን አሁን የምትጠብቁት ነገር ግን ሎወር ሃይ በሚፈጥርበት ጊዜ እዚህ ጋር ሴል ትላላችሁ። ስለዚህ ማርኬት ስትራክቸርን ከተረዳችሁ የትኛው አይነት ቦታ ላይ ሴል ማለት ወይም ደግሞ የትኛው አይነት ቦታ ላይ ባይ ማለት እንድትችሉ ያስችላችኋል። እንዳስረዳኋችሁ ማርኬቱ ከነዚህ ውስጥ አይወጣም ማለት ነው። ወይ አፕ ትሬንድ ነው፣ ሎ ትሬንድ ነው፣ ሬንጂንግ ነው። በወረቀት ላይ ያለውን ነገር አሳይቻችኋለሁ። አሁን ደግሞ ወደ ኮምፒውተራችን ሂደን ወይም ደግሞ ትሬዲንግ ቪው ዶት ኮም ላይ ሂዳችሁ ምን ሊመስል እንደሚችል ማየት ትችላላችሁ፣ ስትራክቸሩም ማለት ነው። አናሊሲስ የምትሰሩት የት ነው ብያችኋለሁ? ክፍል 3 ላይ አካባቢ ትሬዲንግ ቪው ላይ ነው ብያችኋለሁ። ስለዚህ አናሊሲስ የምትሰሩበት ቦታ ትሄዱና ትሬዲንግ ቪው ዶት ኮም ላይ ትሄዱና ስትራክቸሩን ለማየት ትሞክራላችሁ ማለት ነው። አሁን ከተማርነው ነገር አንጻር እዚህ ጋር የምታዩት ይሄ ስትራክቸር ምን አይነት ስትራክቸር ነው ያለው? ሎ ትሬንድ ስትራክቸር ነው ያለው።
እዚህ ጋር የምታዩትስ ከዚህ ጀምሮ ወደ ላይ ይወጣው ምን አይነት ስትራክቸር ነው ያለው? አፕ ትሬንድ ወይም ደግሞ ቡሊሽ ትሬንድ የሚባለው ነው። ስለዚህ ማርኬቱ ላይ እንደዚህ አይነት ስትራክቸሮችን ነው ልታዩ የምትችሉት። ከሶስቱ ሊወጣ አይችልም። ይሄንን ስታዩት ደግሞ ምን አይነት ስትራክቸር አለው? ሎ ትሬንድ አለው። ወደ ታች ነው እየወረደ ያለው። ስለዚህ ምን አይነት ኦፖርቹኒቲዎችን ነው የምትፈልጉት? ሴሊንግ ኦፖርቹኒቲ። ሴል ለማለት ትክክለኛ ቦታዎችን ነው የምትፈልጉት። ምን አይነት ቦታዎች ናቸው ትክክለኛ ቦታዎች ብያችኋለሁ? ቢሪሽ ትሬንድ ወይም ሎ ትሬንድ በሚሆንበት ሰዓት ሎወር ሃዮች ናቸው ብያችኋለሁ። ሎወር ሃይ የሚባሉት ምን አይነት ስትራክቸር የሚፈጥሩት ናቸው? መጀመሪያ ሎ ከፈጠሩ በኋላ ወደ ላይ የሚወጡት ሎወር ሃይ ይባላሉ። ሎወር ሎ፣ ከዛ በኋላ ደግሞ ወደ ላይ ሲወጣ ሎወር ሃይ፣ ሎወር ሎ እያለ ይሄዳል። ስለዚህ እንደዚህ አይነት ቦታዎች ላይ ሴለር ለመሆን ትገባላችሁ ማለት ነው። ኤክስኪዩት ታደርጋላችሁ። ምን ብላችሁ? ሴል ብላችሁ። አፕ ትሬንድ በሚሆንበት ሰዓት ደግሞ እነዛ ቦታዎች ላይ ባይ ለማለት ትሞክራላችሁ ማለት ነው። ሌላ ኤግዛምፕል ለአፕ ትሬንድ እንመልከት። እዚህ ጋር የምታዩት አሁን የዚህ ማርኬት ስትራክቸር ምንድን ነው? አፕ ትሬንድ ነው። ስለዚህ አፕ ትሬንድ በሚሆንበት ሰዓት ምን አይነት ኦፖርቹኒቲዎች ነው የምትፈልጉት? ባይ የምትሉባቸው ኦፖርቹኒቲዎች። እነዛ ኦፖርቹኒቲዎች የሚፈጥሩት ቦታዎች እነማን ናቸው ብያችኋለሁ? ሃየር ሎዎች ናቸው። ሃየር ሎ። ሎ ትሬንድ ላይ ምን አይነት ኦፖርቹኒቲ ነው የምትፈልጉት? ሎወር ሃይ። አፕ ትሬንድ ላይ ደግሞ የምትፈልጉት ኦፖርቹኒቲ ሃየር ሎዎችን ነው። ሶ መጀመሪያ ሃይ ይፈጥራል። ሃየር ሎ በሚፈጥርበት ሰዓት እንደዚህ አይነት ቦታዎች ላይ ባየር ሆናችሁ ገዢ ሆናችሁ ለመግባት ትሞክራላችሁ። ከዛ ከፍ ይላል፣ ትንሽ ዝቅ ይላል፣ ሃየር ሎ ይፈጥራል፣ ባይ ትላላችሁ። እንደዚህ አይነት ስትራክቸሮች ላይ ለመግዛት ስትሞክሩ ይሄ ማርኬት ስትራክቸር አፕ ትሬንድ ይባላል ማለት ነው። እነዚህ ደግሞ እዚህ ጋር የምታዩቸው ሎ ትሬንድ ናቸው። ሬንጂንግ እስኪ እንፈልግና ደግሞ እንመልከት፣ ከዚህ በፊት ሬንጅ ያደረጉ ማርኬት ስትራክቸሮችን ማለት ነው። አሁን እዚህ ጋር ብትመለከቱት ይህንን ሰፋ አድርገን እንየው። እዚህ ጋር የተፈጠረው ስትራክቸር ምን አይነት ስትራክቸር ነው? ሬንጂንግ ያልኳችሁ ስትራክቸር ነው። ምክንያቱም ተመሳሳይ አይነት ሌቭሎችን ክሊክ እያደረገ ነው። የግድ ምስሉ ላይ እንዳያችሁት ወይም ስዬ እንዳሳየኋችሁ አንድ አይነት ነገር ወይም ደግሞ ቀጥታ አይነት መስመሮችን እንዳትጠብቁ። ግን አሁን ይህንን ኢንጀነራል ስትራክቸሩን ብንመለከተው ሬንጂንግ ኮንሶሊዴሽን ላይ ያለ ማርኬት ነው ማለት ነው። ምክንያቱም እየፈጠረ ያለው ስትራክቸር ምን አይነት ስትራክቸሮችን ነው? እዚች ጋ ወደ ታች ዝቅ አለ፣ ከፍ አለ፣ አሁንም ወደዚህኛው ዝቅታ ዝቅ አለና ከፍ አለ፣ ተመሳሳይ ሌቭል ነካ፣ ዝቅ ከፍ፣ ዝቅ ከፍ እያለ የሚሄድ ከሆነ የዚህ ማርኬት ስትራክቸር ሬንጂንግ የምንለው ስትራክቸር ነው ማለት ነው። የዛሬ ቪዲዮአችን ይህንን ይመስላል። እንደወዳችሁት በጣም እርግጠኛ ነኝ። ላይክ ማድረጋችሁን አትርሱ። በቀጣይ ቪዲዮ ደግሞ አገኛችኋለሁ። በጣም ብዙ ነገር አብረን እንማራለን። ሰብስክራይብ አድርጉ። ቻው።